ጠናስተልን ክቡራን አድማጮቻችን የህብር ሬዲዮ አዘጋጆች በኩታይ ጉዳይ ላይ መናደርገውን ውይይትን ጀምራለን ባልደረቦቼ ታምሩ ገዳ ከሎስ አንጀለስ ኤልያስ አወቀ ከቶሮንቶ ካናዳ እኔ አብታማ ሰፋ ከዚህ ከላስ ቬጋስ ወቅታ የሆኑ ጉዳዮችን አስተንዋያለን ለዛሬ እንግዲህ በአገራችን አሳሳቢ የሆነ የመጣው ብሔር ተኮር ጥቃት ዛሬም አልቆመም ትላንት ማክሰኞ ተኞ ለማክሰኞ አጥቢያ እንግዲህ በኢትዮጵያ በኦሮሚያ ክልል በሆሩ ጉዱሩ ወለጋ ጃርደጋ ጃርቴ ወረዳ ጨረታ በከካ የሚባል አካባቢ ውስጥ ለሊቱን 16 ንጹሃን ሴቶች ህፃናት አዛውንቶች በአጠቃላይ ብሔር ላይ ባነጣጠረ ጥቃት ተገለዋል ይሄ ብቻ አይደለም እንግዲህ በቤንሻንጉልም ብሔር ላይ ያተኮረው ጥቃት ተጠናክሮ ቀጥሏል የብሔር ግጭቶችና የዜጎች ላይ የሚደረግ ጥቃት መሰረቱ የህዋት አገዛዝ ነው ተብሎ በፓርላማ ጠቅላይ ሚኒስትሩ ተናግረዋል ምንም ጥያቄ የለም ህዋት በዛ አገር ውስጥ 27 አመት ሙሉ ሲያድርግና ሲፈጽም የነበረው ብልግናዎች ይታወቃሉ ነገር ግን አሁን ስልጣን ላይ ያሉ ሰዎች ባላቸው ኃላፊነት ደግሞ በዜጎች ላይ የሚደረግ ጥቃት ዛሬም አልቆመም ይሄንን እንግዲህ ጫካ ለጫካ ጉድጓድ ለጉድጓድ ያሳደደ ነው ያለው ህዋት ነው እየፈጸመው ማለት ተቀባይነት ያለው ተግባር አይደለም በአጠቃላይ ይሄ ብሔር ተኮር ጥቃት ለሀገሪቱ የፖለቲካ ስርዓት የሚያመጣው አደጋና በአጠቃላይም የተፈራውን የርስ በርስ ግጭት እንዳያስነሳ የሚፈራ ነው ይሄን በተመለከተ እየተወያየን እንቆያለን እስከው ይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን ጤና ይስጥልኝ ኤልያስ ሀብቴ በጣም ሸጠና አስጥልኝ ጤና ይስጥልኝ ታምሩ አሜን ጤና ይስጥልኝ ጤና ይስጥልኝ ሀብቴ ጤና ይስጥልኝ ኤልያስ እግዚአብሔር ይመስገናለሁ ከልብ አመሰግናለሁ ኤልያስ እንግዲህ ጠቅላይ ሚኒስትሩ በህዋት ላይ ተወሰደውን ህግ የማስከበር እርምጃ ተከትሎ በፓርላማው 113 የተለያዩ ግጭቶችን በዋናነት ህዋት ሲያካሂድ እነሱም አያፍሩም በትግራይ ክልል ሰላም አለ ይሉ እንደነበር መናገራቸው ይታወሳል እንግዲህ በገዛጃቸው ያስነሱ ደሞ ጦርነት ትግራይ ውስጥ ጦርነቱን ቤታችሁን እናመጣለን ሲሉ የነበረውና አባይ ወልዱ ዛሬ ምን እየተደረገ እንዳለ ትግራይ ውስጥ ያለው ማስረጃ በቂ ነው ነገር ግን ጠቅላይ ሚኒስትሩ በአላቸው ስልጣን እንደ ኃላፊነት ደግሞ ችግሮች እዛ ከመድረሳቸው በፊት ልባት ሊሰጡ ይገባል የሚል ወቀሳ ይነሳ ነበር ዛሬ የራሳቸው ፓርቲ በሚያስተዳድረው ኦሮሚያ ክልል ብሔር ተኮር ጥቃት አልቆመም በቤንሻንጉልም እንደዚሁ ሁለቱ ክልሎች ደግሞ ተናበው የሚሰሩበት ነገር አለ የታወቀ ነው አቶ ሽመልስ ባለፈው በንግግራቸው በግልጽ ያስቀመጡት ነገር አለ በቅርቡ እንኳን በድብቅ ያደረጓቸው ስብሰባዎች አሉና ይሄ ጉዳይ ሁልጊዜ ህዋትን ተጠያቂ ብቻ የማድረግ ወይም ጁንታው ተላላኪዎች ብቻ በማለት መንግስትን ከኃላፊነት ማውጣት ይችላል ይሄንን ድርጊት እየፈጸሙ ያሉ ወገኖች እናልባት እነሱ ታላቂቷን ኦሮሚያ በዚህ መንገድ እንገነባለን ትርምስ ፈጥረን የራሳችን ድርሻን ወስዳለን የሚል ውጭ ሀገር በተደጋጋሚ የኦሮሞ ጽንፈኛ የፖለቲካ ሊቃን ሲናገሩት የነበረው ነገር ነው አሁን በተግባር መሬት ላይ እየተተገበረ ያለው ህዝብ ላይ ያነጣጠረ ጥቃት መሰረቱ ይሄ ነውና በዚህ መንገድ የተመድረስ ይችላል ኤልያስ አመሰግናለሁ ሀብቴ እንግዲህ በተደጋጋሚ እኛም አንስተን በህብር ሬዲዮ ላይ እንደተወያየ ነው አጠቃላይም የአገሪቷ የፖለቲካ ቀውስ አሁን ኢትዮጵያ ውስጥ ያሉትን የብሔር ግጭቶች ዜጎች በከንቱ ደማቸው በተለይ ንጹሐን ዜጎች በከንቱ ደማቸው የሚፈስባቸውን ቦታዎች ስንመለከት ወለጋ ውስጥ ምዕራብ ወለጋ ዞን ይህ አንዱ ቦታ ነው ደቡብ ህዝቦች እና ቤንሻንጉል እነዚህ በተለይ የኦርቶዶክስ እምነት ተከታይ እና የአማራ ብሔር አባላት የሆኑትም ታርጌት እያደረገ የሚደረግ ጥቃት ይሄ ጥቃት ከተወሰነ ድረስ ህወሓት ስፖንሰር የሚያደርገው እና በሱ ኮሚሽንነት ኦርጋናይዘርነት የሚደረግ ነው ብለን ብንቀበልና ብናምንም ማለት ነው በከፊል በሰበቡ መምሬ ተሳቡ የሚባል ነገር አለ የህወሓት ነውረኛ ዘረኛ አካሄድ አገር የማተራመስ አጀንዳ እና እነዚህን ድርጊት በዛ ተጠልሎ የሚካሄዱት ነው አሁን በተለይ ባለፈው አንድ ወር ከምናምን ሁለት ወር ውስጥ ህወሓት የጎመን ምንቸት ነው እንኳንስ ሌላ ሊያድን ሌላ ሊያተራምስ አይደለም ለራሱ ከገባበት ትርምስ ውስጥ ሊወጣ አልቻለም ይሄ እንግዲህ በአጠቃላይ የብልጽግና ፓርቲ ፖለቲካሊ ስትሬንግዙን ያጣ ውስጡ ከፍተኛ የሆነ የስልጣን ሽኩቻ ያለ የስልጣን ሽኩቻ ሳይሆን የብሔሮች ሽኩቻ ያለበት እኔ እበልጥ ተረኛ ነኝ አንተ አትመጣም እኔን ትከተላለህ በሚል በተለይም በኦሮሚያ ብሔራዊ ክልል ጽንፈኛ የኦነጋዊ አመለካከት ባላቸው መሪዎች ጭምር የተደረገው የአማራ ብሔር መግለጫ አንስተን ተወያይተንበታል እንግዲህ በጣም ከፍተኛና ጠንካራ መግለጫ ነው አንዲት ፌዴራላዊት አገር ነች በምትባል ክልሎች ነጻነት አለባቸው በሚባል አገር ወይንም በአንድ ፓርቲ ስር ያሉ ሁለት ቅርንጫፍ ፓርቲዎች በዚህ ደረጃ በዘለፋ የተሞላ በኃይለ ቃል በጣም የበዛበት ከፍተኛ እጽል አጀክቲቭስ በመጠቀም የሚወራረፉበት ነገር አቅጣጫ ወዴት እንደሚሄድ ያስታውቃል። የዛሬ የቤንሻንጉል ጉሙዝ መግለጫ ይገርማል። እነ ሽመልስ አቢሳ፣ እነ ታዬ ደንዳ፣ እነ አዲሱ አረጋ፣ እነ ጌታቸው ረዳ፣ ደብረ ጽዮን በሙሉ ህወሓታውያንና ኦነጋውያኖቹ በስፋት ሊያስፋፉት ሁልጊዜ እንደ ማስፈራሪያ ኢትዮጵያዊነትንና በተለይ አማራ ብሔርን ለማሸማቀቅ አህዳዊነት በሚባል በትክክለኛ ደረጃ ከኦሮሚያ ብሔራዊ ክልላዊ መንግስት
መንግስት በላይ አህዳዊ መንግስት የሰፈረበት የለም። በቤኒሻንጉልም በላይ አሁን ያሉት የኢትዮጵያ ክልሎች የአህዳዊነት ቲፒካል አርክ ኤንድ ክላሲክ ኤግዛምፕል ናቸው ማለት ይቻላል። ምክንያቱም ከኔ ውጪ ምንም ልትሆን አትችል አህዳዊ አመለካከትና አስተሳሰብ ነው ያለው። እና ይሄ ባጭሩ ካልተገጨ ባብል በእንጭጩ እንደሚባለው ነው ባጭሩ ካልተገጨ አሁን የህወሓት ጉዳይ አይደለም። በቀጥታ በተደጋጋሚ እንደምናነሳው ቤኒሻንጉልን ዲሞግራፊ ለውጠናል ይያሉ የተቆራሩ ዛሬ በከፍተኛ ይሄ ፖለቲካዊ ምል ሾርት ሳይት ድነስ ነው በጭራሽ ለሀገሪቷም ይጠቅም አይደለም። የኦሮሚያ ብልጽግና ሆነ ቤኒሻንጉል ብልጽግና አመራር አካላት ሊያውቁት የሚገባ አንድ መሰረታዊ ነገር የብልጽግና ፓርቲ ትልቁ መሰረት ዋልታና ካስማ አማራ ክልል ላይ እንደተተከለ እንደተማከለ ማወቅ አለባቸው። አማራ የሌለበት ብልጽግና ኦሮሚያ ብቻውንም ሊኖር አይችልም እንኳንስ ቤኒሻንጉል ክልል ማለት ነው። ስለዚህ ሊታሰብ ሊጠናበት ትልቁን ስዕል አገሪቷን ኢትዮጵያን በማሰብ በኃላፊነት ካልተመራ ሪፐርከሽኑ አደገኛ ነው ብዬ ነው ማስበው። ምላሹን ተባል ነው አደገኛ ነው ብዬ ነው ማስበው። ሀብቴ ከልብ አመሰግናለሁ። እንግዲህ በተለይ ምን ውጤት ይከተላል ይሄን ተከትሎ ምን ፖለቲካ ትርፍ ለማግኘት ነው ከዛ እስኪ ሳራው ምንድን ነው የሚለውን ኋላ ላይ ልነጋገር እንችላለን። እንዲህ አይነት የሰብአዊ መብት ጥሰቶች ተጠናክረው በሚሄዱበት ጊዜ ታምሩ ባለፈው ማይካድራ ላይ ነበረውን እንግዲህ መንግስት ስለፈለገ ነው እንግዲህ ከማይካድራ በፊት እኮ ብዙ ማይካድራዎች እዛ ሀገር ላይ ተፈጽመዋል። አንድም ሰው አላግባብ ያለ ህግ መገደል የለበትም። ዜጎች በማንነታቸው የአማራ ብሔር ተወላጅ በመሆናቸው ኦርቶዶክስ እምነት ተከታይ በመሆናቸው ተጨፍጭፈዋል፣ ተገለዋል። ይሄ አርቲስት አጫሉ ሁንዴሳ ሲገደል ብቻ አይደለም ጀዋር ተከብ ያለው ሲል ከዛ በፊት እንዲህ ሰበብ እየተፈለገ በተለይ በኦሮሚያ ክልል በተለይ በቤንሻንጉል በተጠናከረ መንገድ ነው የተገለጸው። ጉራ ፈርዳ ቀደም ሲል ይሄ ለውጥ መጣ ከተባለ በፊትም ዜጎች በማንነታቸው ሲፈናቀሉ ነበር። ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናግረዋል በግልጽ የቤንሻንጉልን ጉዳይ ዜጎች እንዲፈናቀሉ ለማድረግ የተወጠነ ስትራቴጂ ነው ብለዋል። እነሱም እንደሚሰሩ በኋላ የምናገረው ነገር ሆኖ መንግስት ለምንድን ነው ሌሎቹን የዘር ማጥፋት ወንጀሎች ለመደበቅ የሚፈልገው? ታምሮ ይሄንን በግልጽ መነጋገር አያስፈልግም ወይ? አመሰግናለሁ ሀብቴ። ሁልጊዜ እንደምንለው እንግዲህ የአንበሳ ድርሻው መውሰድ ያለበት መንግስት ነው። መንግስት እስካለ ድረስ የዜጎቹን ማንኛውም መብታቸውን የመታደግ በሰላም ገብተው በሰላም ወጥተው በሀገራቸው የሚንቀሳቀሱበትን ነገር ማስከበር የመንግስት ኃላፊነት ነው። ለሚደረጉት ነገር በቅድሚያ መንግስት ነው። ግን መንግስትን ብቻ ሳይሆን ደግሞ ሌሎችም ደግሞ በመንግስት ውስጥ ያሉ ደግሞ ኃይሎችም አሉ። አሁን በተለይ በብልጽግና ፓርቲ ውስጥ የሚሆን የገመድ ጉተታ ነገር ያለ ይመስለኛል። ይሄ እንዴት ነው ትልቋን ኢትዮጵያ የመሳል ጉዳይ ሳይሆን የክልልም ወይም የኔ ጡንቻ ይበልጣል ያንተ ጡንቻ ያንሳል ማለት አይነት ነገር ያለ ይመስለኛል። እነዛ ነገሮች ደግሞ አፈንግጦ ከወጣው ከህዋትም ደግሞ ብዙ የተማሩ ነገር አይመስለኝም። ምክንያቱም ህዋትን በቅድመ ተጠያቂነት ብናደርግም ባለፉት 27 ዓመታት የህዋት ሲፕተማይዘር ወይም ህዋት ተከታዮች የሆኑ ትንንሾችም አድገዋል። በኦሮሚያ ምንበለው በቤንሻንጉል ምንበለው ይሄ ጽንፍ የረገጡና የአክራሪነት ባህር ያላቸው ኃይሎች ወጥተዋል። ህዋት ወደቀ ማለት እነኚህ ወገኖች ደግሞ ወደቁ ማለት አይደለም። ስለዚህ ይህንን ነገር ኤልያስም እንዳለው ሳይደርቅ እንግዲህ በእርጥቡ ሳይርቅ በቅርቡ ካልሆነ በስተቀር ጉዳቱም አደጋውም ሊያመዝን ይችላል። መንግስትም እንግዲህ በውስጡ ያሉትን ነገሮችን ምንትን ማድረግ ይመስለኛል። ሌላው ምንድን ነው ማዕከላዊነት የጠበቀ መረጃን ፍልሰት ያለ አይመስለኝም። ለምሳሌ አሁን ቅድም ብለናል በቤንሻንጉል እና በአማራ ክልል መካከል ያለውን ነገር ስናነሳ ከአማራ ክልልም በኩል የቃላት ጦርነት አለ፣ ከቤንሻንጉልም በኩል የቃላት ጦርነት አለ። መጥፎነቱ አሁን ኢትዮጵያ ውስጥ ያለው ትልቁ ችግር ይሄ የጎሳ ፌዴራሊዝም የሚባለው አካሄድ አገሪቷ የተዋቀረችው እንደ ድሮ እንደ ደርግ ዘመን ወይም እንደ ንጉሱ ዘመን በመልክዓ ምድር ሳይሆን በቋንቋ ላይ ስለሆነ አንዱ ክልል ወደ ሌላው ክልል ሲሄድ ዘልቆ ከሄደ ቴክኒካሊ ተቀባይነት አይኖረውም። ለምሳሌ ያለፈው የአማራ ክልል ፖሊስ ኮሚሽን ዘልቀን ገባለን ሲሉ ቴክኒካሊ ተቀባይነት ላይኖረው ይችላል። ምክንያቱም ዜጎች መሞታቸው ያሳዝናል፣ መጨፍጨፋቸው ያሳዝናል፣ ተገቢም አይደለም፣ የምናወግዘው ነገር ነው። ግን እንደዛ ብለህ ስትሄድ በአንድ ፓርቲ ውስጥ ያሉ ያሁን በብልጽግና ፓርቲ ውስጥ ያሉ የአለመነባባን ነገራቸው የተቃዋሚ ፓርቲ ቢናገረው ክፋት ያለው ነገር አይመስለኝም። ወይም ኦነግ ሸኔ በለው ሌላም ፓርቲ ከእነሱ ውጭ ያለ ከብልጽግና ፓርቲ ውጭ ያለው ቢናገሩ እንትን አይደለም። ግን አሁን ብልጽግና ፓርቲ ውስጥ ያለው ትልቁ ችግር ምንድን ነው? ማዕከላዊነትን የያዘ የመነጋገርም ነገር ወይም የመግባባትም ነገር ያላቸው ነገር አይመስለኝም። ይሄ ደግሞ ኢትዮጵያን ላሸግር አይደለም ለራሳቸውም ህልውና ሊያሰጋ ይችላል። ስለዚህ ቅድም እንዳልነው በአውራነት ሀገሪቷን በማንኛውም መልኩ እያስተዳደረ ያለው ብልጽግና ፓርቲ ተጠያቂ ሊሆን ይችላል፣ ሌሎችም ደግሞ ተጠያቂዎች ናቸው። ይህንን መሸፋፈንም ነገር ያለበት አይመስለኝም። አመሰግናለሁ። ከልብ አመሰግናለሁ። በተለይ የአማራ ክልል ባለስልጣናት ከመግለጫው ጀምሮ ብዙ ተወቅሰዋል። የነበሩት ጥፋቶች፣ እርስ በርስ የነበራቸው የስልጣን ሽኩቻ ይታወቃል። ሰኔ 15 እና ከዛ በኋላ የተፈጠሩት ነገሮች ይታወቃል። እና በተለይ አሁን ወደውም ሳይሆን በግዳቸው የአማራ ክልል ባለስልጣናት አሁን እያደረጉት ያለው ነገር ለአማራ ህዝብ ብቻ ነው ብለው የሚያስቡ ከሆነ ተሳስተዋል። የራሳቸው ህልውና ነው። ምክንያቱም አማራነት እዛ ሀገር ላይ መከላከያ ሰራዊት አባል ሆንክ፣ ጀነራል ሆንክ፣ ተራ ወታደር ሆንክ ያስገድላል። ይሄን ነው ህወሓት ያሳየን። ስለዚህ ኦሮሚያ ክልል ውስጥም ቤንሻንጉል ውስጥም በየትኛውም አካባቢ እየተደረገ ያለው ዛሬ አማራነት ወንጀል ሆኗል።
ሆኗል ኢትዮጵያዊ ዜግነቱ ዋጋ የለው ስለዚህ ይሄንን ትልቅ አደጋ ይሄ ከግለሰቦች አልፎ ከዜጎች አልፎ አገር ላይ የሚያመጣ ትልቅ አደጋ ለመከላከል አይደለም መግለጫ አይደለም መሳሪያ ብለዋል የአማራ ክልል ፖሊስ ኮሚሽን ኮሚሽነር አብራዳሙ የርጉስ ሴትን ሆድ ቀዶ ህፃን የሚበላ እንዲህ አይነት የተሳሳተ አመለካከት እምነትም ይሁን ማንኛውም ነገር ያለበት ክልል አካባቢ መንግስት ቁጭ ብሎ እጁን አጣጥፎ ያያየ ዜጎች እየተገደሉ በየቀኑ የመሪዎች ፎቶ እየተለጠፈ የነሱ ከልትና ዝና እየተገነባ አገር ሊኖር አይች አሁን እየተለው መክፋት የተፈልገው ኢትዮጵያዊ ነኝ ብሎ ጥብቅ ብሎ ያለውን አማራ ገፍቶ እንደነሱ ኢትዮጵያን አልፈልጋትም ለማለት ነው ይሄው ኢትዮጵያን ሲግጡ የነበሩ 27 አመታት ትላንትና ጥቅማቸው ስለተነካ ኢትዮጵያ አይደለንም ብለዋል የህዋት ሰዎች እየተፈለገ እየተገፋ ያለው ሄል ነው ይሄንን በግልጽ መነጋገር ያስፈልጋል ሌላው ኃይል ደግሞ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ነው ሐላፊነት አለበት ተጠያቂነት አለበት አብይ ብቻ ብሎ በማጨብጨብ እሳቸው የሚመሩት ገዢ ፓርቲ ነው እሳቸው የሚመሩት ፓርቲ የሚያስተዳድረው ክልል ነው ዜጎች በየቀኑ ተጋድመው የሚታረዱት ይሄንን ልክ እንደ ህዋት በእሳቸው ስልጣን ላይ የሚመጣበት ጊዜ እስኪደርስ ድረስ ዜጎች እየሞቱ ገና ሌላ 2-3 አመት ደግሞ ተጠብቀን እነ ሽመልስ አብዲሳ ሌላ ሰራዊት ውስጥ ሲወጉ ወይም አዲስ አበባ አስተዳደር ውስጥ ወይም ፌደራል መንግስቱ ስልጣን ላይ ያሉ ሰዎችን ኦሮሚያ ክልልን አዝምተው እስኪገሉ ድረስ መጠበቅ ያለበት አይመስለኝም አሁን ሌላው ኃይል ነው ዝም ብሎ ያጨበጨበ ያለው ኃይል አይኑን ጨፍኖ ልክ ሰውየው ጅቡ መጣ አረ ሊበላ ነው ሲባል አይቶ የኔ ንግር ነው የሚበላው እንዳለው አደጋው ራስ ጋር እስኪደርስ ድረስ ተው ዝም በሉ የሚባል ነገር አይሰራም ኢትዮጵያ ከፍተኛ አደጋ ውስጥ ነው ያለችው ወለጋ ዛሬ በአይናችን ማናይባቸው ቦታዎች ላይ በኢንሻንጉል ላይ ወለጋ ላይ እዛ ጠረፍ ከተማ ያሉ ቦታዎች ላይ የሚደረግ የዜጎች ሞትና ስደት እንግልት ተጋድሞ መታረድ ማይሰማን ከሆነ እኛም እዛ ቦታ ብንሆን እጣችን ያው ነው ከነሱ ብሔር እስካልሆንክ ድረስ ትገደላለ ተታረዳለ ሴት ሆነ ወንድ ሆነ ህፃን ሆነ የሚባል ነገር የለምና ይሄንን ነገር በግልጽ መንግስት ኃላፊነቱ መወጣት የለበትም ወይ ለምን እንደው በሩን ዝግም ያደርገው ለምን እንደው ዓለም አቀፍ ተቋማት ገብተው ኢትዮጵያ ውስጥ እየተደረገ ያለውን ነገር ማያውቁ ይሄ እኮ የተባበሩት መንግስታት የከለከለው እንዲህ አይነት አደጋ ሁለተኛ እንዳይደረግ ብሎ ቃል የገባው የዘር ማጥፋት ወንጀል በከፍተኛ ደረጃ እየተፈጸመ ነው ኢትዮጵያ ውስጥ ኤልያስ ለምን እንደው መንግስት ኃላፊነቱን ተወጥቶ ማይካድራ ብቻ ነው ወይ ዘር ጭፍጨፋ የተደረገው ለምን እንደው መንግስት መሸፋፈን የፈለገው እዚህ ላይ እንደው በግልጽ መነጋገር የለብንም ወይ አመሰግናለሁ ሀብቴ የመጀመሪያው ነገር ያው እንግዲህ አካፋኑ እንጂ ትንሽ ማንኪያ በማለት ልንገልጽና ልናለሰልስ ልንቀንስ የምንችለው ነገር የለም በመሰረቱ እንዲያውም አሁን የበለጠ አማራን ጥቃት ያደረገ ኃይል እንዲፈጠር የተፈለገው ሆን ተብሎ የራያንና የወልቃይትን ጉዳይ የአማራ ልዩ ኃይል በከፍተኛ ደረጃ መስዋዕትነት በመክፈል በከፍተኛ ህዝባዊ አላማ በማሳካት በጽናት በጀግንነት በቆራጥነት ከህወሓት እጅ ፈልቅቆ ካወጣ በኋላ የአማራ ልዩ ኃይልም ሆነ የአማራን ብሔር አባላት ለማሸማቀቅ የፈለገ የብልጽግና ፓርቲ ውስጥ ተሰግስጎ የሚገኝ አንድ ቡድን እንዳለ ለማወቅ ለየት ያለ ችሎታ አይፈልግም ዛሬ እስከ አፍንጫው ድረስ የታጠቀ ድሮን ያለው ጎማ ለበስ ታንክ ያለው የኦሮሚያ ልዩ ኃይል በምዕራብ ወለጋ ላይ ንጹሃን አማሮች ሲገደሉ እዛ ቦታ ላይ ያለውን ነገር ሄዶ ማስታገስ ካልቻለ ውጤት መስጠት ካልቻለ ጠቅላይ ሚኒስትሩ በፓርላማ ያወደሱት ከፍተኛ ተጋድሎ አደረገ የሚባለው የኦሮሚያ ልዩ ኃይል አማራን ባለመከላከሉ ጭምር ነው ወይ ይሄ መጀመሪያ መነሳት ያለበት ጥያቄ ሁለተኛው ጥያቄ ጠቅላይ ሚኒስትሩ ኦነግን እናጠፋለን ብለው ናይሮቢ ድረስ መሄድ አያስፈልግም ይሄን ለመናገር የኦሮሚያ ልዩ ኃይል ካሁን ኦነግ በዚህ ደረጃ ላይ መጥቶ ካለፈው ከ640 ሺህ ብር በላይ በጀት አሁን ዘ ሃይስት ነምበር ኦፍ የልዩ ኃይል ያለው የአማራ የኦሮሚያ ልዩ ኃይል ነው የኦሮሚያ ልዩ ኃይል ለጥቃት የተዘጋጀ ዜጎችን ለማፈናቀል የተዘጋጀ ዜጎችን በማንነታቸው በብሔራቸውና በሃይማኖታቸው ለማጥቃት የተዘጋጀ ኃይል እንጂ ሰላም ለማስፈን በክልል ውስጥ ሽትህ ለማምጣት የዜጎችን ደህንነት እና የህይወት ዋስትና ሊሰጥ የተቋቋመ ልዩ ኃይል ነው ብዬ ለማመን እስኪቸገር ድረስ ያልደረሰኝ እርምጃ ነው በሌላ በኩል ደግሞ ስናነሳው የአማራ ልዩ ኃይል በል ተብሎ ዶክተር አብይ በተራ የሴራ ፖለቲካ ኮንስቲቱንሳቸውን አስጠብቆ ለመሄድ በአማራ ክልል በኩል በመምጣት እንዲህ አይነት ጠንካራ ንግግር እንዲናገሩ አድርገው በዛ በኩል ደግሞ ያለውን ኃይል ሌላ እሳቸው ተጣራሪ ይሆን ወይ እሳቸው በሁለት ካርታ ለመጫወት በሁለቱ መካከል ይሄ ችግር ሲመጣ በእርግጠኝነት ሊገባ የሚችለው የኦሮሚያ ልዩ ኃይል በንሻንጉል ክልል ውስጥ እንዲገባ ለማድረግና የአማራን ልዩ ኃይል ጋር ተገዳዳሪ ኃይል ሆኖ እንዲወጣ ሌላ ኮንስፒሬሲ ያለ ሁሉ ይመስለኛል በምንም አይነት መስፈርትና መመዘኛ ዛሬ ከህዋት ጋር በተደረገው ጦርነት እልህ አስጨራሽ ከፍተኛ መስዋዕትነት የከፈለው የአማራ ብሔር ሆኖ እያለ ለዚህ ምላሹና ስቆታው በቤንሻንጉል ጉሙዝና በወለጋ ላይ እያነጣጠሩ መግደሉ ከሆነ ይሄ ዞሮ ዞሮ የለኮሱት እሳት የትም አይሄዱም ያለው እሳት ራሳቸውን ሊበላቸው እንደሚችል የታወቀ ለጊዜው እርግጠኛ መሆን ባይቻልም በጣም
ተቋሚ ሆኑ ምልክቶች ኦሮሚያ ውስጥ ኮንቴስቲንግ ፎርስስ አሉ፣ ክላሽንግ ቪውስ አሉ። ከጠቅላይ ሚኒስቴሩ የሚጠበቀው ይሄንን ጠቅላይ ሚኒስቴሩ አሁን ድረስ ይፈጠር የነበረው ጄኖሳይድ ከማይካድራ በፊት እንዳልከው በ200 ጊዜ በእንቁላሉ ጊዜ በተነግሪኝ የተባለው ነገር ነው። በከፍተኛ ደረጃ በማንነት ጥቃት እየደረሰ ሲመጣ የአማራ ብልጽግና ቢሆን ይሄንን ሁኔታ እስካሁን ችሎ ያልነበረ መነሻ ግጭት ሁለት ይሄ ፓርቲ እየተፈረከረከ ነው ወይ? የፓርቲው ሊቀመንበር በሁለት የፓርቲው የክልል ፓርቲዎቹ አንድ ሆኑ እንጂ አሁንም በጎሳ እና በብሔር የተደራጀ ፓርቲዎች ልዩነት ለመሆኑ ማሳያ ነው። ከህወሓት ውጪ ባለው ነገር ላይ የጠቅላይ ሚኒስትር አብይ መንግስት በተለይ ምክትል ጠቅላይ ሚኒስትር ደመቀ መኮንን የክልሉ ፕሬዝዳንት እና ቢሮ ህልውናውን አስጠብቆ መሄድ አለበት። እኔ ባለፈውም ሳምንት እንዳልነው አሁን ይሄ ወደ ሌላ ፖለቲካል ሪል ሊፈጠር እንደሚችል አነጋጋሪ ነው። ይሄ ቀውስ ይብሳል። በሁለቱም ወገን ግን ያላዩት ነገር የሚመስለው ይሄ ኃይል ህወሓትንና ሌሎች ከፋፋይ ኃይሎች የበለጠ እድሉን እንዲጠቀሙ ያደርጋቸዋል ብዬ አስባለሁ። ከልብ አመሰግናለሁ ታምሩ። እንግዲህ ቀደም ሲል ያልከውንም ታብራራው። ምክንያቱም ዲሞክራሲያዊ ማዕከላዊነት በሚል በፊት የነበረው ኢህአዴግ በየክልሉ አስተዳዳሪ የነበሩትን ሁሉ ህወሓት ዲሞክራሲያዊ ማዕከላዊነት በሚል እሱ እየረገጠ ውስጣቸው እንዳይናገሩ እያደረገ መጨረሻ ላይ የመጣውን ነገር ማየት ይችለናል። ይሄ ብልጽግና ፓርቲ የሚባለው ይሄ ምን ማለት እንደሚቻል አላውቅም። ከየቦታው ተበጣጥሶ የተጣፈ ጨርቅ ማለት ነው። ምክንያቱም እንዲህ አይነት የድሮ ስርዓት ናፋቂ የሚል መግለጫ የሚያወጣ የቤንሻንጉል ብልጽግና ኢትዮጵያን በብልጽግና የኢትዮጵያንን ጥቅምና አላማ አስከብረን እንሄዳለን የሚባለው እንዲህ አይነቱ ተሰብስቦ ነው። የህወሓት አመለካከት ሙሉ ለሙሉ የሚያራምድ ኃይል ነው። የኦሮሚያን ብልጽግና ቢያወጣ ከዚህ የተሻለ መግለጫ አያወጣም። አሁን በጋራ እየሰሩ ያለበት ሂደት አለ። የኦሮሚያ ብልጽግና ሊቀመንበር ዶክተር አብይ ናቸው። የገዢው ፓርቲ ሊቀመንበር እሳቸው ናቸው። ስለዚህ ይሄ ባለበት ሂደት ውስጥ ሌላው ኃይል እንዲህ አይነት ብልግና ሲደረግ፣ ዜጎች ሲገደሉ የአንድ ክልል ገዢ ፓርቲ ነኝ ብለው ዝም ማለት ነው ወይ ያለባቸው? ህወሓት የሄደበትን ነገር ደግሞ ደግመን አሸናፊ እንሆናለን የሚለው በኦሮሚያ ብልጽግና በኩልም ያለው መንጠራራት ለዛች አገር ይጠቅማል ወይ? ለኦሮሞ ህዝብ ይጠቅመዋል ወይ? አመሰግናለሁ ሀብቴ። አይጠቅምም። ግን መሰረቱ ምንድን ነው? ይሄ በዘር ፖለቲካ ላይ የተመሰረተ መንግስታዊ ስሮ መንግስት ይጎዳል እንጂ የሚጠቅም ነገር ያለው አይመስለኝም። ሌላው ምንድን ነው? ልዩ ኃይል የሚባለው ራሱን ለኢትዮጵያ የሚጠቅማትም አይመስለኝም። ምክንያቱም ህወሓትም ያንን ነገር አድርጎ ነው። አሁን ቅድም የላስም እንዳለው ኦሮሚያ ውስጥ እስከ ድሮን ድረስ አለ ተብሏል። ሌላውም ይኖረዋል። ምልህ ወደ ትግራይ ሲሄድ የአማራም ዝም ብሎ ሚሊሻው ብቻ አይደለም፣ ልዩ ኃይልም አለ። እኛ ጠፋም አልጠፋም ብንልም ልዩ ኃይል ሄደዋል። አሁን ኢትዮጵያ ውስጥ ያለው ነገር ምንድን ነው? ልዩ ኃይሎች የሚባሉት ራሳቸው እስከምን ድረስ ነው ያላቸው አቅም፣ እስከምን ድረስ ነው ያላቸው አውቶሪቲ ፓወራቸው የሚለውም ራሱ አጠያያቂ ነገር ነው። ምክንያቱም ከፌዴራል መንግስቱ ወይም ከመከላከያ እኩል ጉልበት ካላቸው ለሌላም ጊዜ ስጋት ነው የሚሆነው። በምዕራባውያኖቹ ውስጥ ክልሎች አለ። አሁን የፌዴራል መንግስት መከላከያ ሰራዊት አለው። ከዛ ውጭ ያሉት ነገሮች ግን ፖሊሶች ናቸው የሚያካሄዱት። ፖሊስና ልዩ ኃይል ኢትዮጵያ ውስጥ ፖሊስ የሚባል እንደውም አቅም ያለው አይመስለኝም። አሁን ኢትዮጵያ ውስጥ የመፈርጠም ጉዳይ አለ። እንደዚህ አይነት ነገሮች ደግሞ ከሄዱ ዛሬ ጠቅላይ ሚኒስትሩ 80,000 ይበሉት እንጂ የትግራይ ልዩ ኃይል ወይ ሚሊሻ ብዙ ምዕራባውያኖች የሚሉት እስከ 200,000 ነው የሚሉት። እንግዲህ ይሄ ሁሉ ከየት እንደመጣ አይታወቅም። ወጪው አለ፣ መሳሪያው አለ፣ ጉልበቱ አለ። እነዚህ ነገሮች ሁሉ ለኢትዮጵያ ስጋት ነው የሚሆኑት። እስካሁን ያሉትም እኮ ኦሮሚያ ውስጥም ክልል ቢሆን አሁን ያለውን ተፈጠረ የተባሉትን እና የምናያቸውን ችግሮችንም ያስታገሰው አይመስለኝም፣ በየክልል ውስጥ ያሉትን ችግሮች። ስለዚህ እንዲህ አይነት ነገሮች አካሄዳቸው ጉዳት ያለው ይመስለኛል። ማዕከላዊነትን የጠበቀ 80 በላይ ኢትዮጵያን ብሔር ብሔረሰቦችን እናዋቅራለን እናዘልቃለን ከተባለ ሁሉም በማዕከላዊነት ነገር ማሰቡ ነው እንጂ የሚሻለው ይሄ ጎጥ ፖለቲካው ብዙም ጠቀሜታ ያለው ነገር አይመስለኝም። ከልብ አመሰግናለሁ። እንግዲህ በአንድ በኩል የፌዴራል ስርዓትን ተግባራዊ እናደርጋለን ይባላል። የፌዴራል ስርዓት ቅርጽ የሌለው መንግስት ነው ተግባራዊ እየተደረገ ያለው። የዜጎች መብት ራሳቸውን በራሳቸው ማስተዳደር መብት ማንም የሚቃወም የለም ኢትዮጵያ ውስጥ አሁን ባለው ሁኔታ። ነገር ግን እሱ ነው ወይ ተግባራዊ እየተደረገ ያለው? አሁን ይሄንኑ ስርዓት ነው ይዘን እንሄዳለን፣ ይሄንን መለወጥ አያስፈልግም የሚባል ነገር አለና ቀደም ሲል ኤልያስ ጠቅሰዋል። አሁን የትግራይ ብልጽግና አለ። ዶክተር አብይ እንግዲህ በአንድ በኩል የህዝቡን ስሜት ይደግፋሉ፣ የወልቃይትን የራያን ጉዳይ ይደግፉልናል የሚል ኃይል አለ። በሌላ በኩል ደግሞ እሳቸው በሚያስተዳድሩት ፓርቲ ውስጥ ያሉ ቅርንጫፎች ደግሞ በጎን ይሄንን የሚቃወመውን ኃይል እንዲወጋ እየተደረገ ያለበት ሂደት አለ። አሁን የትግራይ ብልጽግና ውስጥ ያሉ ቀደም ሲል በልዩ ልዩ አክቲቪስትነት ሲንቀሳቀሱ የነበሩ ህወሓትን እንቃወማለን የሚሉ በቀጥታ አሁን አማራ ብልጽግና ፓርቲና የአማራ ህዝብ ላይ የዘመቱበት ሂደት አለ። ይሄንን ጠቅላይ ሚኒስትሩ ሳያውቁ ነው ወይ እየተደረገ ያለው? አሁን የቤንሻንጉል ብልጽግና የኦሮሚያ ብልጽግና ውስጥ የሚደረገውን ነገር ጠቅላይ ሚኒስትሩ እውቀት የላቸውም? ይሄንንስ የማስቆም ስልጣን ኃላፊነት የለባቸውም? አመሰግናለሁ ሀብቴ። አንድ ኢምፖርታንት የሆነ ጥሩ ነጥብ አንስታል። አሁን እንዲያውም አንድ ጠቅላይ ሚኒስትሩ አማራ ግልጹን ስንነጋገር ዘ ኔክስት ዳይ ዘ ኑድ ሪያሊቲ ኦን ዘ ግራውንድ ያለው ምንድን ነው? የብሔር ድርጅቶች በሙሉ ጥቃት አድርገው ጨቋኝ አድርገው
የተነሱት ምንም አያነጋግርም ያማራ በሄረ ነው አሁን የትግራይ ግዚያዊ አስተዳደር ከዚህ በፊትም ስንወያይ ያንተነዋል ብልጽግና ብቻውን የሾመው አስተዳደር ትግራይን ማስተዳደር የለበትም ምክንያቱም በማንኛውም አይነት ደረጃ አሁን ዛሬ ከአዲስ ዘመን ጋራ ቃለ መጠይቅ አድርገው ነበር ከዘመን መጽሔት ጋር ዶክተር ሙሉ ነጋ የኛ ስራ በፌደራል መንግስት የተሾመው የማንነት ጥያቄ የድንበር ጥያቄ የሚሉትን ኢንተርቴይን አናደርግም በቀጥታ በትግራይ ውስጥ ያስተዳደር መዋቅር በህጋዊ መንገድ እስከ ምርጫው ድረስ እንድንዘረጋና ከዛ ምርጫ እንዲካሄድ ነው አሉ። ይሄንን ነገር ለመመለስ የማንነትና የክልል ጥያቄ የፌደራል ጉዳዮች ነው የፌደራል መንግስት ነው አሉ። ሆነ ብለው ነው የፌደራል መንግስት ሳይሆን መጀመሪያ ጥያቄው ለክልሉ ይቀርባል። ለክልሉ ከቀረበ በኋላ ክሌም ወደ ተደረገለት ክልል ለምሳሌ በወልቃይትና በራያ ለትግራይ ክልል ይቀርባል። ከዛ ነው ወደ ፌዴሬሽን በሁለቱ ክልሎች መካከል የሚቀርበው። ጠቅላይ ሚኒስትሩ በዚህ በኩል በዶክተር ሙሉ በኩል ይሄንን ነገር እያደረጉ የወልቃይት ህዝብ ሰላማዊ ሰልፍ አድርጓል የራያ ሰላማዊ ሰልፍ አድርጓልና አይ እኛ ጉዳዩን የምንወስነው በአስተዳደርና በድንበር ኮሚሽን ነው በማለት ኮሚሽኑ ያው ባለፈው ጊዜ እንዳነሳነው ሚሽኑን ጨርሷል። ከጦርነቱ በፊት የጦርነት እንዳይፈጠር የሚያሳካ ነበር። አሁን በኮሎኔል ደመቀ መኮንን ዘውዴ ተመራው ግሩፕ አሁን በምዕራብ ጎንደር የጎንደር አስተዳደር እንደሆነና እሱ ምክትል አስተዳዳሪ ሆኖ እንደተሾመ ነው ያለው። ይሄ አስጊም ነው ጠንካራም ነገር ነው። እኛ ከእንግዲህ በጉልበት ነው የተያዘው በፖለቲካ ጉዳይ ተይዟል በጉልበት ይዘን ነው የምንከራከረው አንሰጥም ብለዋል። ቀጥታ የኮሎኔል ደመቀ ዘውዴና ወይም የአማራ ክልልና የትግራይ ክልል በዶክተር ሙሉ የሚመራው ራያና ወልቃይትን በሚመለከት መካከል ወደ ቤት ይሄዳል። አንድ መሰረታዊ ጥያቄ ነው ህዝቡ መሮታል ተልችሎታል። ከ30 ዓመት ጫንቃውን ተጭኖት የነበረ ነገር አርግፎ ጠልቷል። ይሄንን በዚህ ሁኔታ ለማስኬድ መሞከር ራሱ የጠቅላይ ሚኒስትር አብይ እንግዲህ ይሄ አማተሪሽ የሆነ ፖለቲካል ጌም ለመጫወት መሞከራቸው ማሳያ ነው። ይሄንን እዚህ ጋር ይዘን እንደገና ደግሞ በሌላ ሳይድ የአማራ ብሔራዊ ክልላዊ መንግስት ስትመለከተው ህገወጥ የሆነ ግን በአይዞባይነት የቀረበ መግለጫ በክልሎች መካከል ያለን ሰላማዊ ነገር ፌደራል መንግስትን በማስፈቀድ አንድ ክልል ውስጥ ሊገባ ይችላል ሊትራሊ አለ በሚሉት ወረቀታቸውም ጭምር የቤንሻንጉል ጉሙዝን ይሄንን አይነት መግለጫ ማውጣት አይችልም። ፓራዶክሱ ደግሞ ሁለቱም አንድ ፓርቲ ውስጥ መሆናቸው ይሄ ያለ ፓርቲው ሊቀመንበር እውቅና ቢሃይንድ ዘ ሲን የሚጫወቱት ጨዋታ ነው። አማራን ለመወጠር ነው በዛ በኩል በዚህም ጋራ ያለው ሌላ ፍራስትሬሽን ነው። ይሄ ወዴት ይወስደዋል ብለህ ስታስብ ያው ባለፈውም እንዳነሳ ነው በአማራ ብልጽግና መካከል ፖቴንሻሊ ትልቅ መሰንጠቅ ፋክሽን ይፈጠራል። ኦሮሚያ ውስጥም ያለው ነገር በዚህ ግን አማራም አያተርፍም ኢቭን ኦሮሚያም አያተርፍም። እንዲያውም በቃ ዘ ግሬተስት ሎስ ያለው ለኦሮሚያ ነው። ምክንያቱም ባሉት ሁኔታ ላይ በዚህ ደረጃ ላይ ነው መሄድም አይቻልም። ማን ከዚህ አድቫንቴጅ ሊያገኝ ይችላል? ሁኔታዎችን ፖለቲካሊ እና ሚሊተሪሊ ኮንከር ማድረግ ከቻለ ህወሓት አፈርልሶ የሚነሳበትን ነገር እያበጁለት እንደሆነ ማሳያ ነው የሚመስለኝ። በትክክል ይሄ ጉዳይ ሊነገር ሊገለጽ ነው የሚገባው። ጠቅላይ ሚኒስትሩ ያቁታል። ጠቅላይ ሚኒስትሩ ሳያቁት አይሰራም። በነገራችን ላይ እንደ ድሮ ፓርቲው በነበረ ጊዜ ነው ዲሞክራሲያዊ ማዕከላዊነት የነበረው። አሁን ክልሎቹ አንድ ፓርቲ ስለሆነ ከላይ ያለው ነገር ነው የሚተገበረው። ቅርንጫፎች ናቸው፣ ኦቶኖመስ ሁሉ አይደሉ። ድሮ በአንጻራዊ መንገዱ ክልሎች ለምሳሌ በአዴን ወህዴ ህወሓት ቆጣጠረው ነው እንጂ ከአሁኑ በተሻለ በአንጻራዊ መንገድ ኦቶኖመስ ነበር። በጣም ብዙ ነፃነት ነበራቸው ራሳቸውን ለማስተዳደርም ራሳቸውንም ለመግዛትም። ያኔ የፈረጠመ ጡንቻ ነው አሁንም እንግዲህ እንደዚህ አብጦ ለከፍተኛ ቀውስ ህወሓትንም ጨምሮ የመጣው ሚል አስተያየት ነው ያለኝ። ከልብ አመሰግናለሁ። ቀደም ሲል አንስተዋል እንግዲህ ስለ ቀጣይ ሀገር፣ ስለ ብልጽግና፣ ስለ ሰላም፣ ስለ አባይ ግድብ የመሳሰሉት በአገር ላይ ስለሚኖሩ በጎ ነገሮች ለመነጋገር መጀመሪያ የዜጎች በሰላም ወጥቶ በሰላም መግባት መረጋገጥ አለበት። ዜጎች ሲባል ደግሞ አማራ ብቻ አይደለም፣ ኦሮሞ ብቻ አይደለም፣ ትግሬ ብቻ አይደለም፣ እያንዳንዱ ኢትዮጵያዊ መብቱ መከበር አለበት። እዚህ ጋር በቁጥር ስሌት ውስጥ በመግባት ጠመንጃ በመያዝ ስሌት ውስጥ በመግባት ይሄንን አድርጌ ይሄን አገኛለሁ የሚባል እብደት ውስጥ የገቡ ኃይሎች በምንም ተአምር እዛ ሀገር ላይ ሰላምና መረጋጋት ሊመጣ የሚችልበት ሂደት የለም። አሁን ታይቷል። ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሓት ነው ሲሉ ነበረ። የትግራይን ህዝብ የከፋ አደጋ መጥቶ ቢሆን ኖሮ ጥለውት ነው የፈረጠጡት። ነገም የሚታይ ነው። አሁን ይሄ በኦሮሞ ህዝብ ስም የሚምለው የሚገዘተውና እንዲህ አይነት የፖለቲካ ሴራና ቁማር የሚያደርገው ደረቱን የሚነፋው ጎረምሳ ሁሉ ነገ አንድ ነገር ቢመጣ ጥሎት ከመሮጥ የተለየ ምርጫ የለውም። እንደዛ ከሆነ ግን ምንድነው የሚፈጠረው? ነው የኢትዮጵያ ህዝብ እርስ በርስ እንዲዋጋና እርስ በርስ ተገዳድሎ ከዛ አሸናፊ የጎበዝ አለቃ እንዲያስተዳድር ነው የሚፈለገው? ምክንያቱም ጠቅላይ ሚኒስትሩ አብይ አህመድ ይሄን አይነት ነገር እየተደረገ ዝም ብለው ቆሞ የሚያዩ ከሆነ አገሪቱን ወደዛ ነው እየገፏት ያለ። ምንም ይሄ የሚሽሞነሞን ነገር አይደለም። ስንት ቀውስ ነው በመከላከያ ሰራዊቱ ኃይል የሚፈታው? ለምንስ ይሆናል? ከዛ መለስ ያሉት አማራጮችን ማየት አያስፈልግም ወይ? ታምሩ፣ አመሰግናለሁ። አውቴ ሁሌ እንደምንለው ነው። ምክንያቱም መከላከያ የራሱ ተልእኮ አለ፣ የራሱ ኃላፊነት አለ። አሁን ኢትዮጵያ ውስጥ የተያዘው ነገር ለእያንዳንዱ ችግር መከላከያ ካልገባ የሚባልም ደረጃ የተደረሰ ይመስለኛል። ይሄ እንግዲህ የሚያሳየው የደረስንበት የዝቅጠትም ደረጃው ነው። ከዛ ባሻገር ከህወሓት እንግዲህ መማር ያልተቻለበት ዘመን እንግዲህ ወይም ከህወሓት የብሪተኝነት ከህወሓት የዚህ የከፋፍለ ግዛው አካሄድ መማር ያልተቻሉ ሰዎች ምንም ይማራሉ ተብሎ
ተብሎ አይታሰብም። ምክንያቱም እነኚ ሰዎች ላለፉት 40 እና 27 አመታት በስልጣንና በትግል ውስጥ በነበሩበት ጊዜ ኢትዮጵያን ማፍረስ እንችላለን፣ ኢትዮጵያ መገንባት እንችላለን፣ ሁሉም ነገርኛ ማድረግ እንችላለን ብለው ነበር። እንግዲህ የሄዱበት ነገር ይታያል። ከዛ ባሻገር በግማሽ ሚሊዮን በላይ የትግራይ ህዝብ ለምግብ ለሥራ ወይም በምግብ ተጽዋች ውስጥ አድርገው ተነሉት። ትግራይንም ራሱና በለጸጋለን ብለው ጥቂቶች ነው የበለጸጉት። ይሄን መታወቅ አለበት። ነገር ግን አሁን ለኢትዮጵያ ቀጣይነትም ሊያዋጣ የሚችለው ነገር ሁሉም ሰው ወይም ሁሉም ፓርቲ በእውን በኢትዮጵያ ዘላቂ ህይወት ላይ ወይም በዘላቂ አገራዊነት ላይ ያገባናል ካሉ አንድ አይነት ግንባር ይዘው መፍጠር ወይም በጋራ መታገል ነው እንጂ ያለባቸው። ይሄ ተናጠል ነገር ብዙም እንግዲህ ህወሓት የተሄደበት መንገድ ያው ከፋፍለ ግዛው ነው። አማራው ኦሮሞ ጋር ይባላል። አሁን ደግሞ በጣም ደስ የሚለው ነገር ሶማሌ እስካሁን በሚታየው ሁኔታ ድሮ ህወሓት እንደፈለጉት ሲጨቁኑ ሲረግጡት የነበረው የሶማሌ ማህበረሰብ በአሁኑ ሰዓት በአንጻራዊ ሰላም ያለበት ነው። የክልሉን ፕሬዚዳንቶች አይተውታል። የአንድነትን ጥቅምና ጉዳቱን አይተውታል። ስለዚህ ሌላውን ማህበረሰብ ከዛ አይነት ነገር መማር ነው ያለበት። ቢያንስ አንዱ ክልል ሲነካ ሌላውም ክልል ሊነካ እንደሚችል ሊጎዳ እንደሚችል ሊሰማ መቻል አለበት። አለበለዚያ ግን ሁልጊዜ ወይ አማራው ሲነካ ወይ ኦሮሞ ሲነካ ወይ ትግሬው ሲነካ ብቻ የሚቀነቀን ነገር ከሄደ ትልቁን ዋልታ ወይም ትልቁን ሀገር የሚባለውን ፖለቲካ የምናጣው ነገር ይመስለኛል። አሁን ኢትዮጵያ ውስጥ ያለው ችግር ሁሉንም ነገር ወደ መከላከያ ብቻ ነው። መከላከያ ደግሞ በእያንዳንዱ ቤት ላይ ወይም በእያንዳንዱ ግለሰብ ላይ ሲወጣም ሲገባም የመጠበቅም እንትን ነገር ያለውም አይመስለኝም። የሀገሪቷም ኢኮኖሚ አይፈቅድም፣ የመከላከያ መዋቅሩም እንደዛ አይፈቅድም። ስለዚህ ዜጎች መጠናከር አለባቸው። አዎ፣ ከዚህም ባሻገር ደግሞ ሲቪክ ተቋማቶችም ሊጠነክሩ ይገባል። አሁን የታየው ኢትዮጵያ ውስጥ አክቲቪዝም ነው እንጂ የፖለቲካ ፓርቲዎች የሉም፣ የኤንጂዎች ተቋማቶች የሉም፣ የሰብአዊ መብት የሚያቀነቅኑ የሉም። እነኚህ ሁሉ ነገሮች በሌሉበት መድረኩ ቅድም እንዳለው እኛ እንደውም የውጭ ታዛቢ መምጣት አለበት ብቻ ሳይሆን ኢትዮጵያ ውስጥ እኮ ለሌላም ሊበቁ የሚችሉ ምሁራኖች አሉ፣ ግን አክሰሱ የላቸውም፣ እድሉ የላቸውም። እነኚህ ሰዎች አሁን ቅድም እንዳልነው በዚህ በ27 ዓመት ውስጥ ከዛም ባሻገር ደግሞ በዚህ በሁለት ዓመት ውስጥ ብዙ ጭፍጨፋዎች ዘግናኝ በኢትዮጵያ ታሪክ ተሰምቶ ታይቶ ማያውቁ ብዙ ጭፍጨፋዎች በደሎች ደርሰዋል። እነኚህ ነገሮች አሁን እንደው አልፎ አልፎ ከሚፈልኩ ወረጃዎች በስተቀር ባልሆነ በስተቀር ባሉታ ነው እንጂ ተጣርቶ ማን ይሄን አደረገ ማን ይሄን አላደረገም የሚባለውም በሀቅ ለመነጋገርም ነጥሮ የወጣበትም ነገር የለም። ስለዚህ እንዲህ አይነት ነገር ሊኖር የሚችሉ ምንድን ነው ሲቪክ ተቋማቶች፣ ተከራካሪ መብት ተሟጋቾች ሲኖሩ፣ የሚመለከታቸውም ጋዜጠኞችም ራሳቸው በነፃነት መንቀሳቀስ ሲችሉ፣ መንግስትንም አካውንተብል የማድረግ ወይም ተጠያቂ የማድረጉ ነገር ይመጣል። ስለዚህ አሁን ሁልጊዜ ምንድን ነው ቀድሞ ያጠፋ ሰው ፍረጃውን ወደ ራሱ ያደርጋል። ይብል ሌላው ቀርቶ የማካሄድራ ውስጥ እንኳን ጭፍጨፋ አማሮችም አልተጨፈጨፉም ተብሎ የሚወራበት ደረጃ ተደርሷል። በተግባር እየታየ በአይን የሚታይበትን የመካደም ሁኔታ አለ። ይሄ ምንድን ነው? አንድ መንግስትም መድረኩም አላመቻቸላቸውም። በኢትዮጵያ ውስጥ ላሉት ነፃ ገለልተኛ ታዛቢዎችም ይህንን ነገር ማድረግ ካልተቻለ ወደፊት አደጋው የከፋ ነው እንጂ የሚሆነው ሊሻል አይችልም። ከአንድ ወገን ብቻ ሆን መሆን የሚለበትም መረጃውም ሲጀመር ዋቱ መንግስትም እንደራሱ የራሱ መረጃ ማቀበል አለበት። ሌሎችም ደግሞ የራሳቸው መረጃዎች ማቀበል አለባቸው። ሁሉም ተጠያቂነትና ኃላፊነቱን መውሰድ ሲችል እዚህ ሀገር እንዴት ነው ቼክ ኤንድ ኮንትሮል ባላንስ እንደምንለው ማለት ነው ተጠያቂነትም መኖር አለበት እንጂ ወይ መንግስት ወይም አንዱ አካል በሚነግረን ብቻ ነገር የምንሄድ ከሆነ ዝም ብሎ የቃል አቀባይ ጉዳይ ብቻ ነው የሚሆነው። ስለዚህ በሰከነ መልኩ እንደ አይነት ነገሮች ማደግ መቻል አለባቸው። ከዛ በተረፈ እንግዲህ ሁሉም ደግሞ የራሱንም ኃላፊነት መውሰድ አለበት ብዬ ነው። ከልብ አመሰግናለሁ። የኢትዮጵያ ሰብአዊ መብት ኮሚሽን ትልቅ ስራ የሰራ ነው። ኢትዮጵያ ውስጥ እንግዲህ ተቋማት መመስረት አለባቸው ተብሎ እንደ ምሳሌ እየተጠቀሰ ያለ ተቋም ነው። ነገር ግን በማይካድራ የተደረገውን ጭፍጨፋ አንዳንድ የፖለቲካ እስረኞች ላይ እስካሉበት ድረስ ሄዶ መጎብኘትና ችግራቸውን አደባባይ ማውጣት ብቻ ሳይሆን በኦሮሚያና በቤንሻንጉል ጉምዝ የተደረጉትንም ጭፍጨፋዎች ከዚህ ቀደም እርግጥ ነው በቤንሻንጉል የተደረገውን ጭፍጨፋ አስመልክቶ መግለጫ አውጥቷል። ከዛ ባለፈ ግን ባለሙያዎቹ ቦታው ድረስ ሄደው አጥንተው መግለጫ ከማውጣት ባለፈም ያሉትን ወንጀሎች ለኢትዮጵያ ብቻ ሳይሆን ለዓለም አቀፉ ማህበረሰብ ልክ ማይካድራው ላይ እንዳደረገው ማጋለጥ መቻል አለ። በዚህ ጉዳይ ላይ ባለስልጣናት ተጠያቂ ናቸው። ከጠቅላይ ሚኒስትሩ ጀምሮ እዛ አገር ላይ አላግባብ ስለሚገደል ዜጋ ኃላፊነት አለባቸው። ምንም ግልጽ ነው። ስለወደድናቸው ስለጠላናቸው ብቻ ሳይሆን በተሰጣቸው ኃላፊነት የዜጎችን ሰላምና ደህንነት ማስጠበቅ ካልቻሉ ተጠያቂ ናቸው። ይሄ እንደ ቀልድ የሚታይ ነገር አይደለም። ከሌ ነው የተባለ ጣት እየተቀሰረ የዛ አገር ሰላምም አይመጣም። ምክንያቱም ቁማር ነው የተያዘው። አሁን ትናንትናና ከትናንት ወዲያ ጁንታዎች አርፋችሁ ተቀመጡ ሲሉ ነበር። ታየ ደንደአ የራያና የወልቃይትን ጉዳይ እኛ ያልነው ካልሆነ ሲሉ ነበረ። በማግስቱ ሄደው ደግሞ ይኸው ንጹሐን ያስገድላሉ፣ ያስጨፈጭፋሉ። ይሄ ነው እየተሰራ ያለው። ይሄ ቁማር መቆም አለበት። ለዚህ ጠቅላይ ሚኒስትሩ ተወደደም ተጠላም ኃላፊነታቸው መወጣት አለባቸው። ፓርቲያቸው ውስጥ እየገነገነ የመጣ በከፍተኛ ደረጃ አገር ሊያጠፋ ያለ ኃይል አለ። ይሄንን ማስታገዝ፣ ህግና ስርዓት ማስያዝ አለባቸው። ይሄም አይሆን ከሆነ አገሪቱ የእሳቸውም ስልጣን ሆነ አገሪቱም እንደ አገር የምትቀጥልበት ነገር የለም። ይሄ 10 ዓመት እቅድ ብልጽግና ምናምን የሚባለው ነገር ተረት ነው። ምክንያቱም 50ና 60 ዓመት የተገነቡ ከተሞች በዚህ ኃይል ሲጠፋና ሲወድም አይተናል። መከላከያ አልደረሰም። ሻሸመኔ ላይ ለምን መከላከያን ሲመሩ የነበሩት የህወሓት ኮሎኔሎች ናቸው። የዛን ጊዜ ግን ከስልጣን አላነሷቸው። ሰሜን
እዝን እስኪወጉ ድረስ ነው ያስቀመጣቸው። ነገም ሌላ ከተማ እስኪወድም ድረስ፣ ነገም ሌሎች ንጹሃን እስኪታረዱ ድረስ መጠበቅ የለበትም። እንግዲህ ኤልያስ ችግሮቹን አንስተናል፣ ሰዓታችንም እየሄደ ነው። መፍትሄው ምንድነው? አንድ ሁለት ብለን እናስቀምጣቸው መፍትሄዎች። እንግዲህ አንዱ ትልቁ ነገር አንድ ጥሩ ነጥብ ያነሳው በኢትዮጵያ ሰብአዊ መብት ኮሚሽን በኩል የቀረቡት ነገሮች ሲቀር ከምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ከሰላም ሚኒስትሯ ወይዘሮ ሙፈሪያት ከማል፣ ከፓርላማ የመንግስት ተጠሪ ከአቶ ተስፋዬ ዳባ ጀምሮ በቀጥታ ዶክተር ዳንኤል በቀለንና የሚመሩትን ኮሚሽን ሲቃወሙ፣ ይሄ ኮሚሽን ጥርስ የሌለው አንበሳ ነው፣ ከሪፖርት ባሻገር ምንም ነገር የለውም፣ ነጻ ተቋማት በሌሉበት፣ የፍትህ አካላት በነጻነት በማይሰሩበት ሀገር ውስጥ ለምሳሌ አሁን በኦሮሚያ ላይ ባለው ነገር ጠቅላይ ሚኒስትሩ ጄኖሳይድ ነው ሳይሉ መጥተው እንዲያውም በቃ በስታቲስቲክስ ይዘው ነው የመጡት፣ የሞተ ኦሮሞ የሞተ አማራ በብሔር ቁጥር ነው ያስቀመጡት። ይሄ እጅግ በጣም ትልቅ ችግር ነው። ሌላ የኢትዮጵያ ውስጥ አሉ የሚባሉት የተቃዋሚ ፖለቲካ ፓርቲዎች ለእንደዚህ አይነት ችግር ጊዜ ላይ ምንም አይነት ነገር አቋም ሳይዙ አሁን አማራ ላይ በሚደረግ ነገር ከአብንና ከአማራ ብልጽግና ውጪ ሌላው አይነት ፖለቲካ ፓርቲ ምንም ነገር ሲል ፖለቲካል ሶሊዳሪቲ ሲያሳዩ አይታይ። በዚህም መመዘኛ ብናነሳው በግራም በቀኝም በመሀልም በዳርም ብናየው ጠቅላይ ሚኒስቴሩ እንደ መንግስት ባለስልጣን ነታቸው ከፍተኛው ስልጣን እንደያዙ የፓርቲውም ሊቀመንበር እንደሆኑ በፓርቲው ውስጥ የሚደረጉ በኢትዮጵያ ክልል ውስጥ ባሉ የዜጎች በህገወጥ መንገድ መሞት በትክክል ተጠያቂ ናቸው። ተጠያቂነት እኮ ስንል ይሄ ነው፣ ሌላ ነገር አይደለም። ዛሬ ቤኒሻንጉል ውስጥ፣ ዛሬ ምዕራብ ወለጋ ውስጥ የሞት አንድ ብሔር በየአቅጣጫው እየተፈራረቀ ደቡብ ከሰሜን ምዕራብና ከምዕራብ ሲጠቃ ሪአክት የማያደርግ ነገር። ከዚህ በኋላ ሊሰሩ የሚፈልጉት ኢትዮጵያዊነት፣ ከዚህ በኋላ ሊገነቡ የሚፈልጉት እኮ ኢትዮጵያዊነት ለዜጎቿም ህይወት ማትታደግ መሆን ፍትህ የሌለበት ነገር አድርገው መሄድ የለባቸው። ለዚህ እንግዲህ ጠንካራ የፍትህ ተቋማት የሲቪክ ተቋማት በጣም ያስፈልጋሉ። ይህን ነገር የሚቃወም የለም። ጋዜጠኞች ሄደው አይጎበኙም። የሰብአዊ መብት ተቋማት በመንግስት ቋንቋ ብቻ ነው እንዲጎበኙ የሚሄዱት። የሃይማኖት አባቶች ሄደው አይጎበኙም። ሁሉም የፖለቲካል ሊደርሺፑ ሻዶ ሆኖ በመምራት እንግዲህ ይህንን ነገር ሊመጣ ይችላል ብዬ አላስብም። ጠቅላይ ሚኒስትሩ ስልጣን ይወዳሉ የታወቀ ነው። አገራቸውንም እንግዲህ ይወዳለሁ ይላሉ። አገራቸውንም የሚወዱ ከሆነ የሚያፈቅሩትንም ስልጣን አጣጥመው ለመቀጠልና ይህን ያልተቀመረ እና ያልተደመረ ያልተናበበ ድምር ይዞ ለመሄድ የሚያደርጉት ነገር እሳቸውንም ድረስ ጎርፉ ጠርጓቸው ይዞ ሊሄድ እንደሚችል መገመት መቻል አለባቸው። በጊዜ ከኢትዮጵያ ሕዝብ ጋር በመሆን ውስጣቸው ያሉትን ጸረ ሕዝብ ማድህሮት ኃይሎች የሀገርና የሕዝብ ህብረት ሊያጠፉ ሀገር ሊንዱ በንሻንጉል ላይ መሆኑ ይሄ ራሱ እንዲያውም አሁን አንዳንድ ጊዜ ከሆነ ግን ከሌላ አቅጣጫ ስትመለከት የህዳሴው ግድብ ያለበት ቦታ ነው። ፖለቲካሊ ቬሪ ፍራጃይል፣ ኢኮኖሚካሊ ቬሪ ሴንስቲቭ የሆነ ከድንበር ከተማ ጋር ያለ ከጎረቤት ሀገር ጋር ከደቡብ ሱዳን ጋር ያለ እና በጣም ከፍተኛ ቦታ ላይ ያለ ሊደርሽፕ እንዲህ የሚጫወት በኮማንድ ፖስት የቤንሻንጉል መተዳደር የጠቅላይ ሚኒስትር አብይ መንግስት በክልሎች መካከል የማስተዳደር አቅም ማነስ ምክንያት መሆኑን ከዚህ በላይ ማሳያ የለ ብዬ ነው ማስበዋል። ከልብ አመሰግናለሁ። ሰፋ ያለ ውይይት ያደረግ ነው። ታምሩ፣ ምናልባት እንደ መፍትሄ እንግዲህ ችግር ብቻ ታወራላችሁ ይላሉ። ቀደም ሲል ለመጥቀስ ሞክር ያለው መፍትሄው ህግና ስርዓት ማስከበር ነው። እዛ ሀገር ላይ ጣት በመቀሰር ነገም ተነስተው ብዙ ሺህ ችግር ከደረሰ በኋላ አይ ይሄኛው የሚባለው ፓርቲ ነው ነከሌ ናቸው ጁንታ ነው የሚባለው ነገር አይሰራ። እያንዳንዷ ቀን ላይ ለሚፈጸም ወንጀል ጠቅላይ ሚኒስትሩን ጨምሮ በዛ ሀገር ላይ ያሉ በስልጣን ላይ ያሉ ሰዎች የአማራ ይሁን የኦሮሞ የትግሬ የማንኛውም ክልል ባለስልጣን ለሚጠፋ ህይወት ተጠያቂ ናቸው። አሁን ህዝቡ ሆ ብሎ ተነስቶ እርስ በርስ መገዳደል የሚደርስበት ደረጃ እስኪደርስ ድረስ እየተጠበቀ ነው ያለ። እዛ ደረጃ ከመድረሱ በፊት ህግና ስርዓት ማስከበር አለባቸው። እየተነሱ መግለጫ እያወጡ ከሌን ያዝን እንደዚህ ያደረግን ደመሰስን የሚባል ቲያትር አይሰራም። እዛ ሀገር ላይ የተቀመጡ የአማራ ብሔር ተወላጅ ባለስልጣናት የስልጣን ሽኩቻቸውን ወንበር ስር አስቀምጠው አሁን የህልውና ጉዳይ ነው። ሰራዊት ውስጥ የተፈጸመው ነገር ከመፈጸሙ በፊት ቀደም ሲል አንስተናል። እነገዱ መቆም ያለባቸው ለራሳቸው ጭምር ነው። አዲስ አበባ የኔ ነች የሚለው ኃይል እኮ ምንድን ነው ነገር አላማው ልክ ሲሳካ ወይም አላማዬን እፈጽማለሁ ሲል ምንድን ነው የሚያደርገው? የኦሮሚያ ክልልን አምጥቶ በየተቀመጥክበት ወንበር ነው ግንባር ግንባሩን የሚለው። ይሄ ነው የነሱ እቅድ። ይሄንን እስኪያደርጉና አገር ትርምስ ውስጥ እስኪገባ ድረስ የሚጠበቅ ከሆነ ጠቅላይ ሚኒስትሩንም እየደገፍን የመጣው ነገር እስኪመጣ ድረስ ወለጋ ላይ ያለው እርድ አዲስ አበባ እስኪደርስ ድረስ እንጠብቅ የሚል ኃይል ካለ መብቱ ነው። ነገር ግን እዛም ጠረፍ ያሉት እዛም የትኛውም ወረዳ ቀበሌ ያሉት ዜጎቻችን መሞት ያሳስበናል የሚል ዜጋ ካለ ነገ ችግሩ ራሱ ጋር ሳይመጣ በፊት ነገ ሩዋንዳ ኢትዮጵያ ውስጥ ከመምጣቱ በፊት አሁኑ ማሰብና መከራከር ያለበት እንደ መፍትሄ የምትጠቁመው ነገር አለው? የታምሮ አመሰግናለሁ። ሀብቴ፣ እንግዲህ ምንድነው ሁሌ እንደምንለው እነ ሶሪያም ትልቅ ሀገር ነበሩ በነበረ እንዳይሆን ነው። ሁልጊዜ አይደርስም የምንለው ነገር እየደረሰ ነው። ታሪክ እንደ በፊልም የምናያቸው ነገሮች በሀገራችን ላይ ሲፈጸሙ እያየን ነው። አስነዋሪ ነገሮች፣ አሳዛኝ ነገሮች። ይሄ ነገር አንድ ምንድነው ይሄድንበት
አስከፊና መጥፎ የፍራአት ነጸብራቅ ውጤት ነው ማብረሰው በዛው ውስጥ ነው ያለው ይሄንን ስንል ያንድም ብሔር የበላይ ለማድረግ ያንድም ብሔር ማንኳሰስ ወይም የመናቀ ወይም ያንድን ሃይማኖት የማግነንና የማንኳሰስ ጉዳይ ሳይሆን ሁሉም ዜጋ በኢትዮጵያዊነቱ በኢትዮጵያ ጉዳይ ያገባዋል ስለዚህ አንዳንድ ወገኖች ምናልባት ቅር ሊላቸው የሚችሉም ሊኖር ይችላሉ ይሄ አስተባባቸው ወይም ማመለካከታቸው የተጠበቀ ነው ስለዚህ ግን አንዲት ታላቅ ኢትዮጵያን ሁላችንም ዜጎች በሰላም ወጥተው በሰላም ይገቡበት ኖረው በአገራቸው ማሸማቀቁበት እንትን ለማድረግ ከተፈለገ ሁሉም የየበኩሉን አስተዋጽኦ ሊያደርግ ይገባል እንጂ ያንዱ ብሔር ብቻ ስለተነካ ገኖ ሰላማዊ ሰልፍ መውጣት የለበትም ጦርነት ይቁም የሚባልበትን ጉዳይ አይደለም ጦርነት የሚፈለግም ጉዳይ አይደለም እጃፋችን የሚመጣበት አስገዳጅ ነገር ሲኖር ጦርነት የግድ መፍትሄም ተደርጎ ሊወሰድ ይችላል ነገር ግን ወደዛም ከመደረሱ በፊት ሁሉም አማራው ሲነካ ኦሮሞ ሊነሳ ይገባል ሶማሌው ሊነሳ ይገባል ትግሬው ሊነሳ ይገባል ሁሉም መጀመሪያ ሰባይ መብታችን ሰባይ ሰው መሆናችን ነገር ላይ በዛ ላይ ብናጠነጥን ጥሩ ነው ይሄን ማድረግ ካልቻልን ግን ሁልጊዜ የተሰጠን ይሄ ጎሳ ፖለቲካና የመከፋፈል አዋዜ ያጠፋናል እንጂ ምንም የሚጠቅመን ነገር የለም አይተናል ስለዚህ ሁላችንም ከጎጥ ፖለቲካ ወጥተን ወደ ቀናና ወደ አንድ ሀገራዊ አመለካከት ብንሄድ ጥሩ ነው ብዬ ነው ማስበው አመሰግናለሁ ከልብ አመሰግናለሁ ባልደረቦቼ ሰፋ ያለ ውይይትን ያደረግነው እንግዲህ ወቅታዊ ሁኔታዎችን እየተከታተል በቀጣዩም ውይይታችን እናደርጋለን ለነበረን ቆይታ ከልብ አመሰግናለሁ መልካም ጊዜ ኤልያስ መልካም ጊዜ ታምሩ አመሰግናለሁ ሀብቴ ታምሩ አመሰግናለሁ መልካም ጊዜ ሰላም ነው መልካም ጊዜ ለሁላችሁ ክቡራን አድማጮቻችን ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ የህብር ሬዲዮ ኦፊሻል ሴቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ ባክብሮት እንጋብዛለን እናመሰግናለን ጤና ይስጥልን